እንኳን ወደ አፍሪካን እንግሊሽ ቲዩብ በሰላም መጣችሁ። ናትናኤል ነኝ። ዛሬ የምናየው ከስራ ጋር የተያያዙ የተለያዩ ሀረጎችንና አረፍተ ነገሮችን ነው። አሁን መጀመሪያውን ስናይ ስራ እየፈለግኩ ነው ማለት ከፈለግን I'm looking for a job. I'm looking for a job. የስንት ዓመታት የስራ ልምድ ነው ያለ ወይም ደግሞ የስንት ዓመታት የስራ ልምድ ነው ያለሽ ማለት ስንፈልግ How many years of experience do you have? How many years of experience do you have? የስንት ዓመታት የስራ ልምድ ነው ያለሽ? እንደምናውቀው experience የስራ ልምድ ነው። Do you have ማለት የምንለው ደግሞ ስንት ነው ያለ ወይም ደግሞ ስንት ነው ያለሽ ለማለት የምንጠቀመው phrase ነው። Do you have? How many years of experience do you have? የስንት ዓመታት የስራ ልምድ ነው ያለሽ? ክፍት የስራ ቦታ ማለት ስንፈልግ የምንጠቀመው ቃል vacancy ነው። vacancy አሁን ተቀጠርኩ፣ አሁን ገና ተቀጠርኩ ማለት ስንፈልግ የምንለው I just got hired. አሁን ገና ተቀጠርኩ። ለስንት ጊዜ ያክል እዚህ ሰርተሃል ወይም ደግሞ ለስንት ጊዜ ያክል እዚህ ሰርተሻል ማለት ስንፈልግ How long have you worked here? How long ለስንት ጊዜ have you worked ሰርተሻል እዚህ here. How long have you worked here? እዚህ ለስንት ጊዜ ያክል ሰርተሻል ወይም ደግሞ እዚህ ለስንት ጊዜ ያክል ሰርተሃል። ለምሳ ልወጣ ነው ማለት ስንፈልግ I'm going out for lunch. ለምሳ ልወጣ ነው። I'm going out for lunch. አንድ ሰዓት ከ30 ላይ እመለሳለሁ ማለት ስንፈልግ I'll be back at 1:30. I'll be back at 1:30. አንድ ሰዓት ከ30 ላይ እመለሳለሁ። ስራ ለመድረስ ስንት ጊዜ ይወስድብሃል ወይም ደግሞ ስራ ለመድረስ ስንት ጊዜ ይወስድብሻል ማለት ስንፈልግ How long does it take you to get to work? ስራ ለመድረስ ስንት ጊዜ ይወስድብሻል ወይም ደግሞ ስራ ለመድረስ ስንት ጊዜ ይወስድብሃል። To get to work is ስራ ለመድረስ። Does it take you የሚለው ደግሞ ይወስድብሃል ወይም ደግሞ ይወስድብሻል የሚለው ፓርት ነው። How long የሚለው ፓርት ደግሞ ለስንት ጊዜ ስንት ጊዜ ያክል How long does it take you to get to work? ስንት ጊዜ ይወስድብሃል። ስራ የምትደርሰው ስራ የምትመጣው እንዴት ነው ማለት ስንፈልግ How do you get to work? ስራ የምትመጣው እንዴት ነው። How do you get to work? ስራ የምትመጪው እንዴት ነው። በታክሲ ሊሆን ይችላል፣ በባስ ሊሆን ይችላል፣ በትሬን ሊሆን ይችላል፣ በባቡር ሊሆን ይችላል፣ በተለያዩ አይነት የትራንስፖርቴሽን አይነቶች ሊሆን ይችላል። ስለዚህ How do you get to work? ተባረሃል ወይም ደግሞ ተባረሻል ወይም ተባራችኋል ለማለት ስንፈልግ You're fired ነው የምንለው። እሱ አሁን ከደንበኛ ጋር ነው ማለት ስንፈልግ He's with a customer at the moment. እሱ ከደንበኛ ጋር ነው። Customer ደንበኛ ነው። At the moment ደግሞ በአሁኑ ሰዓት ነው። Right now. So he's with a customer right now ማለት እንችላለን። He's with a customer now ማለት እንችላለን። ልረዳህ እችላለሁ ወይስ ልረዳሽ እችላለሁ ወይ ልረዳችሁ እችላለሁ ለማለት ስንፈልግ Can I help you እንላለን። ሰው ልረዳሽ እችላለሁ ወይስ ልረዳህ እችላለሁ ልረዳችሁ እችላለሁ ወይም ደግሞ እርዳታ ትፈልጋለህ ወይ ወይም ደግሞ እርዳታ ትፈልጊያለሽ ወይ ወይም ደግሞ እርዳታ ትፈልጋላችሁ ወይ ብለን መጠየቅ ስንፈልግ Do you need any help እንላለን። Do you need any help? ወይም ደግሞ እንዴት ልረዳህ እችላለሁ
ወይም ደግሞ እንዴት ልረዳሽ እችላለሁ ማለት ስንፈልግ how can I help you እንዴት ልረዳ እችላለሁ how can I help you how can I help you ምን ላደርግልህ እችላለሁ ወይም ደግሞ ምን ላደርግልሽ እችላለሁ ማለት ስንፈልግ what can I do for you what can I do for you what can I do for you እንላለን እሱ ስብሰባ ላይ ነው ማለት ስንፈልግ he's in a meeting እንላለን he's in a meeting ስብሰባው ስንት ሰዓት ላይ ነው የሚጀምረው ማለት ስንፈልግ what time does the meeting start what time does the meeting start what time ስንት ሰዓት ላይ does the meeting start ስብሰባው ስንት ሰዓት ላይ ይጀምራል ስብሰባው ስንት ሰዓት ላይ ያልቃል ማለት ስንፈልግ what time does the meeting finish what time does the meeting finish ስብሰባው ሚቲንጉ ስንት ሰዓት ላይ ያልቃል what time does the meeting finish ከስራ በኋላ ከምሳ በኋላ ነፃ ነኝ ቢዚ አልሆንም ለማለት ስንፈልግ I'll be free after lunch እንላለን ማለት ነው I will be free ነፃ ሆናለሁ after lunch ከስራ በኋላ I'll be free after lunch ዛሬ የእረፍት ቀኔ ነው ማለት ስንፈልግ ደግሞ it's my day off today ዛሬ የእረፍት ቀኔ ነው it is my day off today day off እረፍት ነው ቀን የእረፍት ቀናችን ነው today ስንል ደግሞ ዛሬ ነው it's my day off today እሷ ከስራ አቆመች ማለት ስንፈልግ ደግሞ she resigned ከአንድ ካምፓኒ ወይም ደግሞ ከአንድ የስራ ቦታ ስናቆም resign ነው የምናደርገው resign አደረግን ይባላል ስለዚህ በዚህ ጋር እንደምናየው she resigned ስንል እሷ ከስራ አቆመች ወይም ደግሞ ከስራ ተባረረች ማለት ስንፈልግ she got fired እንላለን መባረርና በራስ ፍላጎት መቀየር በእርግጥ ይለያያል ግን እሷ ተባረረች ማለት ስንፈልግ she got fired እንላለን በራሷ ካቆመች ደግሞ she resigned እንላለን she resigned ማለት በፍላጎቷ ሳትባረር እንዳቆመች ነው የሚያሳየው ማለት ነው እሱ ከስራ አቆመ ማለት ስንፈልግ ደግሞ he resigned እሱ ከስራ አቆመ he resigned እሱ ተባረረ ማለት ከፈለግን ደግሞ he got fired he quit ካልንም ደግሞ he resigned ጋር አንድ አይነት ትርጉም ነው ያላቸው ማለት ነው he quit ከስራ አቆመ he quit he resigned ከስራ አቆመ እሱ እድገት ተሰጠው ማለት ስንፈልግ he's been promoted እሱ እድገት ተሰጠው ማለት ስንፈልግ he's been promoted እኔ እድገት ተሰጠኝ ማለት ከፈለኩ ደግሞ I've been promoted እድገት ተሰጠኝ ኢንተርኔቱ አሁን አይሰራም ማለት ከፈለግን the internet is down at the moment ኢንተርኔቱ አሁን አይሰራም ኢንተርኔት ዋይፋይችን የማይሰራ ከሆነ ኢንተርኔቱ በተለያየ ምክንያት የማይሰራ ከሆነ the internet is down at the moment እንላለን ማለት ነው ለዛሬ ያለን ይሄ ነበር ስለተከታተላችሁኝ በጣም አመሰግናለሁ